ዓለም ከጀመረ ምድሪቱ ከቆመች ከፍጥረት አንስቶ በቃኤል ለጥቆ በሰው ልጅ በሙሉ እግዚአብሔር ይመሰላል። ከሁሉ እግዚአብሔርነት ግን ከነ አንድነቱ ከነ ሶስትነቱ ከነ ሙሉ ክብሩ ከሰው ተመርጦ ግብር ተለክቶ ከዘርዘር ለይቶ ካራሽ ወገን ወርዶ ያፈር ገፊ ንጣ ሊቀበል ሲመጣ ከሕያዋን ሁሉ በላቀ ሁኔታ በገበሬነት ውስጥ ሰርጿል እንዳይወጣ። ገበሬው እግዚአብሔር ምድሩን አደፋርሶ እፍ ብሎ ዘርቶ አርሞ ኮትኩቶ ነፍስ ማፍራት እንጂ እልፍ እያጠገበ ላገር መሆን እንጂ ሰማይ ያለባላ ምድርን ካለ ካስማ ላገር ማቆም እንጂ በህላዊነት ላይ ጥያቄ ከመጣ ሀገርን አጥግቦ በአገር ቁንጣን ዘርቶ እሱ መጦም እንጂ በባዶ ጎተራ ደጋሽ አጉራሽ እንጂ ካብራኮቹ ቅድሚያ እሱ መውደቅ እንጂ ምድር ተነጥፎ መንገድ መሆን እንጂ መቼ ቆመው ያውቃል የወደቀን አይቶ። ቅንጣት አይቦዝንም ዘሯ ጉል ተደፍቶ ጠኔ ያናወዘው አያውቅም ፋሲካ ለመጉረስ ይሳሳል ተርፎ ካልተደፋ። እናም እግዚአብሔርነት ገበሬ ላይ ሲደርስ አንድም ተገናኘ አንድም ተጠፋፋ። ሰማይ መሬት በሬ የገበሬው እግዚአብሔር የዘላለም ፍሬ። ገበሬው እግዚአብሔርነትን አብዝቶ ቢወርስም መንፈሱም ቢለብስም ግን እንደ ላይኛው ግን እንደ ልዑሉ የማይገለጥበት የማይቀናበት የሱ እንዳይሆን ሆኖ የሱ እንዳልሆነ አምኖ ተቀብሎት ያለው የጎደለውና እሱ የማይዘጋው በር በእግዚአብሔርነቱ ውስጥ ተተክሏል ተከፍቶ። ገበሬው እግዚአብሔር አንድም እንደ ሰውነቱ እንዳዳምነቱ ገና ከጅምሩ መንገድ በመሳቱ ቀንበር በመስበሩ አውቆ በመጥፋቱ ምን ቢያስቀና ጾሙ ምን ቢልቅ ጸሎቱ ሊቃና አይችልም ዘላለምነቱ። ከእግዚአብሔርነት በፊት ሰው ነው መሰረቱ። ገበሬው እግዚአብሔር አንድም እንደ እግዚአብሔርነቱ ከላይ ሆኖ እንዳይፈርድ ልዑል ሆኖ እንዳይወርድ ምኩራብ እንዳይኖረው ምኩራብም እንዳያይ አርያም እንዳይዘልቅ አርያም እንዳይቀጥር ሰባቱን ሰማያት ነፍሶ በመሻገር በመላእክት ታጥሮ እንዳይሆን ኤልሻዳይ እንዳይሆን አለቃ ምን ተግቶ እያረመ ምን ታምር ቢሰራ ምን መቅደስ ቢተክል እንደ ጣይ ቢበራ ከእግዚአብሔርነቱ ላይ ልዑልነት ጎድሏል የለም በቃ። ሰማይ መሬት በሬ የገበሬው እግዚአብሔር የዘላለም ፍሬ። ገበሬው እግዚአብሔር ዘሮቹን መግቦ ሕያዋን ለማድረግ መስቀሎቹን ጠምዶ ሞፈሩን ሰክቶ ጅራፍ እያጮኸ ጎለጎታን አርሶ ቀራንዮን ምሶ ከጥጦስ ከዳክረስ መካከል ተተክሎ እርቃኑን ተሰቅሎ እርቃኑን ቢሞትም ግን እንደ አባቱ ቅዱስ እንደ ጽዮን መንፈስ እንደ ናዝሬቱ ነፍስ የለውም ፋሲካ የለውም ትንሣኤ። ሞቶ ማኖርን ግን ያውጃል ድጋሜ አቅንቶ ማረፉን ተግብሯል ድጋሜ። ሰማይ መሬት በሬ የገበሬው እግዚአብሔር የዘላለም ፍሬ። ብቻ ግን በእግዚአብሔርነትና በገበሬው ጥምረት ብቻ የሚገኙት ፍጹም የዋህነት፣ ንጹሑ ደግነት፣ ቅን አላዋቂነት፣ የገበሬው እምነት፣ የገበሬው ተስፋ፣ የገበሬው ፍቅር አሉ እንደነበሩ በገበሬው ሕይወት፣ በገበሬው ኑሮ፣ በገበሬው ሀገር። ብቻ ግን የእግዚአብሔርነትና የገበሬው ጥምረት ሲገባው ማስቀናት መሳቂያ እንዳረጉት እህል ባጎረሰ ባረም መልሰውት ይሁና እንዳለ አለ ለዘመናት። ብቻ ግን በእግዚአብሔርነትና በገበሬው ጥምረት ብቻ የሚገኙት በባዶ ጎተራ ሁሌ ተደግሶ በገዛ አንቀልባው ለጋሽነት ታዝሎ በቀኝ ቀኑ ነክቶ ቀኛው ለኝ ብሎ በተመስገን ማደር አሉ እንደነበሩ በገበሬው ሕይወት፣ በገበሬው ኑሮ፣ በገበሬው ሀገር። ብቻ ግን የእግዚአብሔርነትና የገበሬው ጥምረት ሲሆን እያስቀና ሲሆንም ተቀድቶ መበርከት ሲገባው ሳይቸረው ክብረት አጉል ስም ወጥቶለት እህል ባጎረሰ ባረም መልሰውት ይሁና እንዳለ አለ ለአዝማናት። እንግዲህ ጠፍቶ መብቀል ሞቶ ማፍራት ለሰው የታዘዙ በዓለም የሚኖሩ እኒህ ብቻ ናቸው የእውነት ሕግጋት። ይህን ነው ያስተማረ የትንሣኤው ሥርዓት። እኔ ግን እግዚአብሔርነትም ገበሬነትም በየጽንፎቻቸው አይነኬ እንደሆኑ ዘላለም ይሁኑ ለአንድነት ውህደትም ሁለቱ ይጣመሩ ብያለሁ። ሰማይ መሬት በሬ የገበሬው እግዚአብሔር የዘላለም ፍሬ። አንዱ ብቻ ነው ስለ ሁሉ የሞተ ገበሬም ብቻ ነው ነፍስ የመጸወተ። አመሰግናለሁ።